ሰላም ሰላም ቢኒያም ነኝ የቢኒ 27 የዩቲዩብ ቻናል ነው ዛሬ ይዤላችሁ የመጣሁት ቪዲዮ በመመልከታችን ብቻ እንዴት ክፍያ ማግኘት እንችላለን የሚለውን ዛሬ በማሳያችሁ ዌብሳይት ላይ በመሆን ቪዲዮዎችን ስላያችሁ እንዲሁም ደግሞ ላይክ እና ሼር ኮሜንት ስላረጋችሁ ብቻ የሚከፍላችሁን አንድ ዌብሳይት አሳያችኋለሁ ለቻናላችን አዲስ የሆናችሁ የቻናላችን ቤተሰብ ካላችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ ይያለን ቪዲዮውን ደግሞ ከወደዳችሁት ላይክ እና ሼር ያረጋችሁ እንዲሁም ደግሞ ጥያቄም ሆነ አስተያየት በቀጣይ ደግሞ እንድሰራላችሁ የፈለጋችሁ ቪዲዮ ካለ ከስር በኮሜንት አውታ ላይ ጻፉልኝ ይያልኩኝ ወደ ዛሬው ቪዲዮ ይገባለሁ ማለት ነው ወደ ቻናላችን ቤተሰቦች ቀደም በመግቢያ ላይ እንደነገርኳችሁ ዛሬ የማሳያችሁ የዩቲዩብ ላይ ያሉ ቪዲዮዎችን በመመልከት ብቻ እንዴት ክፍያዎችን ማግኘት እንችላለን የሚለውን ሲሆን ለዛሬ ትምህርታችን እንዲሆነን እናንተ ከመደበኛ ከምትጠቀሙበት የሶሻል ሚዲያ አካውንታችሁ ሌላ አዲስ ተጨማሪ እንደዚህ ኦንላይን ስራዎችን ለመስራት የሚረዳችሁን አንድ አካውንት በመክፈት ዛሬ በማሳያችሁ ዌብሳይት ላይ እንግዲህ ሼርም አርጉ እንዲሁም ደግሞ ኮሜንት ጻፉ ሰብስክራይብ አርጉ ስለሚሏችሁ እናንተ ደግሞ ያን ለማድረግ ይሄኛው ተጨማሪ አካውንት መክፈታችሁ ላይክም ሆነ ሼር ሰብስክራይብ አርጉ የሚሏችሁን ለማድረግ ስለሚጠቅማችሁ እናንተ አዲስ ተጨማሪ አካውንት በመክፈት እዚህ ዌብሳይት ላይ በመሆን ኦንላይን ስራዎችን መስራት ትችላላችሁ ስለዚህ ወደ ዛሬ ዌብሳይት ስንገባ መጀመሪያ ጎግል ላይ በመግባት ስክሪን ላይ እንደምትመለከቱት rapidworker.com ብላችሁ ሰርች ታደርጋላችሁ ማለት ነው እንግዲህ ተመልካቾቼ ሰርች ስናደርግ እንደምትመለከቱት እንደዚህ አይነት ሪዛልት ያመጣልናል ከላይ ያለውን የዌብሳይቱን ፔጅ ሰሌክት በማድረግ ወደ ዌብሳይቱ እንገባለን ማለት ነው እንግዲህ ተመልካቾቼ ወደ ዌብሳይቱ ፔጅ እንገባ እንደዚህ ያመጣልናል እዚህ ዌብሳይት ላይ በመሆን እንግዲህ አሁን ዛሬ ከምናየው ርዕስ ውጪ ሌሎችም ስራዎች አሉ በዚህ ሶሻል ሚዲያ ላይ ልንሰራቸው የምንችላቸው ብዙ ስራዎች አሉ እዚህ ዌብሳይት ላይ በመሆን እንግዲህ እኛ የራሳችንን አካውንት ክሬት በማድረግ እንግዲህ እዚህ ዌብሳይት ላይ በመግባት የተለያዩ የስራ አድሎችን ቤታችን ቁጭ ብለን የምንሰራቸውን ስራዎች ማግኘት እንችላለን ማለት ነው እንዲሁም ደግሞ ከዚህ በፊት እንደነገርኳችሁ እንደዚህ አይነት የኦንላይን ስራዎችን በመንሰራበት ሰዓት ኦንላይን ክፍያዎችን የምንቀበልበት የራሳችን የሆነ አካውንት ሊኖር ይገባል ይሄም ደግሞ PayPal አካውንት ከዚህ በፊት ቪዲዮ ሰርቻለሁ PayPal አካውንት እንዴት መክፈት እንደምንችል በተለይ ኢትዮጵያ ላይ ያለን ሰዎች እንዴት PayPal አካውንት ከፍተን መጠቀም እንደምንችል የሚያሳይ ቪዲዮ ሰርቻለሁ እሱን መመልከት ትችላላችሁ አሁንም ደግሞ እዚህ ዌብሳይት ላይ በመሆን አንዳንድ ክፍያዎችን ስንሰራ በዚህ በከፈትነው PayPal አካውንት እንዲገባልን ማድረግ እንችላለን ማለት ነው ስለዚህ እንደምትመለከቱት ይሄ ነው ዌብሳይቱ እዚህ ጋር ሳይን አፕ ነው የሚል አለ መጀመሪያ ወደ ዌብሳይቱ ከመግባታችሁ በፊት አካውንት ክሬት ማድረግ ስላለብን እዚህ ጋር ሳይን አፕ ናው የሚለውን በመንካት አካውንት ክሬት እናረጋለን ማለት ነው እንግዲህ ተመልካቾቼ ሳይን አፕ ስትሉት እንግዲህ እንደዚህ አይነት ፎርም ያመጣላችኋል እንደዚህ እንደምትመለከቱት እዚህ አዲስ ስለሆነ ከላይ እዚህ ጋር ስማችንና ኢሜይላችንን በማስገባት እንዲሁም ደግሞ እዚህ ጋር ልንረሳው የማንችለውን ፓስወርድ ጠንካራ የሆነ ፓስወርድ እዚህ ጋር በማስገባት እንዲሁም ይሄኛው ዌብሳይት በሁሉም አገር የሚኖሩ ሰዎች መጠቀም የሚችሉ ስለሆነ እዚህ ጋር የኛን አገር እዚህ ጋር በመምረጥ ከስር እንግዲህ I am not a robot የሚል አለ እሷን ቲክ በማድረግ እንግዲህ አካውንት ክሬት እናረጋለን ማለት ነው እዚህ ጋም ደግሞ አግሪ የሚል አለ I agree የሚለውን ሰሌክት በማድረግ ከስር እንግዲህ እንደምትመለከቱት
create my account የሚል አለ እሱን በመንካት እንግዲህ አካውንት ክሬት ማድረግ ይኖርብናል ማለት ነው ስለዚህ አካውንት ክሬት ካረገን በኋላ ወደ ዌብሳይቱ ገብተን ደግሞ እንዴት የዩቲዩብ ቪዲዮዎችን በማየት ክፍያዎችን ማግኘት እንችላለን የሚለውን የማሳያችሁ ይሆናል ማለት ነው ስለዚህ አካውንት ክሬት እናረጋለን ማለት ነው መጀመሪያ እንግዲህ ተመልካቾቼ አካውንት ክሬት አርግታችሁ ከጨረሳችሁ በኋላ እንደዚህ አይነት ፔጅ ያመጣላችኋል እንግዲህ የእናንተን ፕሮፋይል የሚያሳይ ፔጅ ነው እንግዲህ እዚህ ጋር ከስር የምትመለከቱት የተለያዩ ስራዎች አሉ እናንተ እዚህ ጋር ያሉትን ስራዎች እናንተ የምትፈልጉትን ስራዎች ሰሌክት በማድረግ እንዲሁም ደግሞ ካጠገቡ እንደምትመለከቱት ክፍያዎች አሉ እነሱን ክፍያዎች ይያያጁ እናንተ የምትፈልጉትን ስራ እዚህ ጋር መስራት ትችላላችሁ ስለዚህ ዛሬ እንዴት ዩቲዩብ ላይ የሚታዩ ቪዲዮዎችን ተጠቅመን በዚህ ዌብሳይት ላይ ክፍያዎችን ማግኘት እንችላለን የሚለውን ስለሆነ የምንመለከተው እዚህ ጋር የሰርች ኢንጂን አለች እሷ ላይ እንግዲህ ዩቲዩብ ብለን ሰርች እናረጋለን እዚህ ጆብ ኔም የሚለው ቦታ ላይ ማለት ነው እንግዲህ ተመልካቾቼ ዩቲዩብ ብላችሁ ሰርች ስታረጉ እዚ ጆብ ኔም ላይ እንደምትመለከቱት የተለያዩ የዩቲዩብ ቪዲዮዎችን በመመልከት ክፍያዎችን ማግኘት ትችላላችሁ እንደምታዩት ከላይ እንደምታዩት እንግዲህ እዚ ጋር የዩቲዩብ ቪዲዮ ነው እሱን ቪዲዮ በመመልከታችን ብቻ ካጠገቡ 0.15 ዶላር ይከፍለናል ማለት ነው እንዲሁም ደግሞ የሥራው ርዝማኔ 3 ደቂቃ ያህል ነው እንዲሁም ደግሞ እንደዚህ አይነት ቪዲዮዎች ስንት እንዳሉ ካጠገቡ የሚያሳይ መጠን አለ እንደምታዩት 616 እንደዚህ አይነት ቪዲዮዎችን ብቻ በመመልከት የተለያዩ ክፍያ ያላቸው ስራዎች አሉ እንደምታዩት ማለት ነው እዚህ ጋር እንግዲህ እንደምትመለከቱት ኢንተርናሽናል ይላል እንዲሁም ደግሞ ሌሎቹ ላይ USA እና India ይላል እዚህ ጋር እንደምታዩት ማለት ነው ይህ የሚያመለክተው ታርጌት የሆኑትን ወርከሮች ሲሆን እንግዲህ እንደምታዩት ኢንተርናሽናል በሚለው ስር የትኛውም ሀገር ዜጋ ይሄንን ቪዲዮ በማየቱ ብቻ ክፍያ ያገኛል እንዲሁም ደግሞ USA በሚለው ስር ደግሞ አሜሪካ ውስጥ ብቻ የሚሆን ዜጋ ነው እንግዲህ ይሄንን ስራ በመስራት ክፍያ ማግኘት የሚችለው ማለት ነው ስለዚህ እናንተ እዚህ ጋር ያሉትን የአገር አይነቶች በመመልከት ነው እንግዲህ ይሄንን ቪዲዮዎቹን በማየት ክፍያ የሚሰጣችሁ ማለት ነው እንግዲህ እኛ የፈለግነው ስራ ከሆነ እዚህ ጋር ስራው ላይ በመሄድ ሰሌክት በማድረግ እንግዲህ እንደምትመለከቱ ሰሌክት በማድረግ ምን ማድረግ እንዳለባችሁ እዚህ ጋር ይሄንን ስራ የሚያሰራችሁ አካል እዚህ ጋር ለእናንተ የሚሰጠው ዲስክሪፕሽን አለ እሱን ዲስክሪፕሽን እያንዳንዱን ስቴፕ በተግባር በማድረግ እንግዲህ እዚች ጋር ለሚያሰራችሁ አካል ማረጋገጫ ስክሪንሻትም ሆነ እሱ ማረጋገጫ በሚፈልገው መንገድ እዚህ ጋር በማስገባት እዚህ ዳሽ ቦታው ላይ በማስገባት ከስር እንግዲህ አይ ኮንፊርም ዛት የሚል አለ እሱን በመንካት ለሚያሰራችሁ አካል እንግዲህ ይሄንን ስራ ሰርቻለሁ ብላችሁ መላክ ትችላላችሁ ማለት ነው ልክ እናንተ ይሄንን ስትልኩ ያ የሚያሰራችሁ አካል እናንተ ላካችሁለትን በማየት አሳማኝ ከሆነ የሚያሰራችሁን ብር ይልክላችኋል ማለት ነው ስለዚህ ይሄንን በማድረግ እንግዲህ አቤታችን ቁጭ ብለን የዩቲዩብ ቪዲዮዎችን በመመልከት ክፍያዎችን መስራት እንችላለን ማለት ነው እንዲሁም ደግሞ ተመልካቾቼ ከላይ ብሩ ሲገባላችሁ እንግዲህ እንደምትመለከቱት እዚህ ጋር ባላንሳችሁን ያሳያችኋል እንዲሁም ደግሞ
ዊዝድራል ለማድረግ ከፈለጋችሁ እዚህ ጋር ዊዝድራል የሚል አለ ዊዝድራል የሚለውን በመንካት እንግዲህ እዚህ ጋር 8 ዶላር መጀመሪያ መረሰላለባችሁ ይሄ ዌብሳይት 8 ዶላር ላይ ሲደርሱ ነው እንግዲህ ክፍያዎችን የሚከፍላችሁ 8 ዶላር ሲደርሱ እዚህ ጋር እንግዲህ ያውን ዊዝድራል ያልነበት ቦታ ላይ በመግባት ብራችሁን ዊዝድራል ማድረግ ትችላላችሁ ማለት ነው እንግዲህ ቀደም በነገርኳችሁ የPayPal አካውንት በመክፈት እንደዚህ አይነት ስራዎችን በቀላሉ ክፍያዎችን መቀበል ትችላላችሁ ማለት ነው እንዲሁም ደግሞ የጨረሳችሁትን ታስክ ደግሞ ከላይ እንግዲህ ታስክ አይ ፊኒሽድ የሚላለ እሱን በመንካት የጨረሳችሁትን ታስኮች ማየት ትችላላችሁ ማለት ነው ተመልካቾች እንደምትመለከቱት እንዲሁም ደግሞ የእናንተንም አካውንት እዚህ ጋር ባለው ማይ አካውንት በሚለው ቦታ ላይ ስለናንተ አካውንት አንዳንድ ዲቴሎችንም እዚህ ጋር ማስተካከል ትችላላችሁ ማለት ነው እንደምትመለከቱት እንግዲህ ተመልካቾቼ ከዩቲዩብ ቪዲዮ በተጨማሪ ቀደም እንደነገርኳችሁ በጣም ብዙ ልንሰራቸው የምንችላቸው በጣም ብዙ ስራዎች በዚህ ዌብሳይት ላይ አሉ። እናንተ እንግዲህ እነሱ ስራዎች ቤታችሁ ቁጭ ብላችሁ በመስራት ክፍያዎችን ማግኘት ትችላላችሁ ማለት ነው። እንደምትመለከቱት ይሄን ይመስላል ዌብሳይቱ። እንግዲህ ቀደም እንደነገርኳችሁ ከመጠቀሙበት ሶሻል ሚዲያ አካውንት ውጪ ሌላ አዲስ ሶሻል ሚዲያ አካውንት በመክፈት እንግዲህ ሌሎችም ተጨማሪ የሆኑ ስራዎችን ላይክም ሆነ ሼርም በዛ አዲስ በከፈታችሁት አካውንት በማድረግ እንግዲህ የተለያዩ ክፍያዎችን እዚህ ዌብሳይት ላይ ማግኘት ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይሄንን ይመስላል ተመልካቾቼ ጥያቄም ሆነ አስተያየት ካላችሁ ከስር በኮሜንቷ ቦታ ላይ ጻፉልኝ እንዲሁም ደግሞ ቪዲዮውን ከወደዳችሁት ላይክ በማድረግ ለቻናላችን ደግሞ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ ያልን ቸር ያቆየን